ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ ውድ የብስራት ዩቲዩብ ተከታታዮቻችን፣ በስራት ዜናችን ተጀምሯል። ትከታተሉን ዘንድ የአክብሮት ግብዣችን ነው። በቅድሚያም አሁን ወዳገኘነው ሰበር መረጃ እናምራ። የህወሓት ቡድን የሰራዊቱን ህግ የማስከበር እርምጃ መቋቋም እንደተሳነው ተገለጸ። ጁንታው የህወሓት ቡድን የሰራዊቱን ህግ የማስከበር እርምጃ መቋቋም እንደተሳነው የመከላከያ ህብረት ዘመቻ ዋና መምሪያ ኃላፊ ብርጋዴር ጄኔራል ተስፋዬ አያሌው ገለጹ። ጄኔራል መኮንኑ የሰራዊቱን ፈጣን የማጥቃት እንቅስቃሴን አስመልክተው ገለጻ አድርገዋል። ጽንፈኛው የህወሓት ቡድን የሰራዊቱን ወቅታዊ አቋም በተሳሳተ መንገድ ገምግሞ በድሮ ጫካ ስሌት ወደ ውጊያ በመግባቱ ለውርደት ተዳርጓልም ብለዋል። ብርጋዴር ጄኔራል ተስፋዬ አክለውም ጽንፈኛው ቡድን ልዩ ኃይል ብሎ የሚጠራውን ታጣቂና ሚሊሻ ከፊት አሰልፎ ከሰራዊቱ በተለያየ ምክንያት የወጡ ከሃዲያንን ከኋላ በማሰለፍ በግዴታ እንዲዋጉ እያደረገ ነውም ብለዋል። ጽንፈኛው የህወሓት ጁንታ ህዝቡን ከመናቁ የተነሳ የልማት አውታሮችን እያወደመ እንደሚገኝ ተናግረው ይህም የሽንፈቱ ማሳያ ነው ሲሉ ገልጸዋል። ጁንታው ከአሁን በኋላ ያለው ብቸኛው አማራጭ ሰዋግቶ መሞት አሊያም እጅ መስጠት ብቻ ነው ማለታቸውን ከኢፌዴሪ መከላከያ ሰራዊት ገጽ ያገኘነው መረጃ ያመለክታል። በትግራይ ክልል አገልግሎት ሲሰጡ የነበሩ ኢትዮጵያውያን ክልሉን ለቀው እየወጡ መሆኑ ተነገረም። በትግራይ ክልል በተለያዩ የስራ መስክ ተሰማርተው የነበሩ ኢትዮጵያውያን አካባቢውን በመልቀቅ እየወጡ መሆናቸውን ከምንጮቻችን ሰምተናል። በዚህም ከትግራይ ክልል ተነስቶ ወደ አጎራባች ክልሎች ለመድረስ ከፍተኛ የሆነ እንግልትና ስቃይ መኖሩን ምንጫችን ጠቅሰዋል። እንደ ምንጫችን ገለጻ በትግራይ ክልል ውስጥ ከአንድ ከተማ ወደ ሌላኛው ከተማ እንቅስቃሴ ማድረግ የማይቻል ሲሆን፣ አንዳንድ አስገዳጅ እንቅስቃሴዎችም ቢሆን መታወቂያን ኮፒ በማሳዝ ብቻ መንቀሳቀስ እንደሚቻል ገልጸዋል። በትግራይ ክልል ባንኮች አለመከፈታቸውን ተከትሎ በርካታ ዜጎች ከባድ ችግር ላይ መውደቃቸውን የገለጹት ምንጮቻችን ደሞዝም ቢሆን ለመንግስት ሰራተኞች እስካሁን አለመግባቱን ጠቅሰዋል። በዚህም በርካታ ሰዎች በእግር ጉዞ ወደ አጎራባች ክልሎች እየገቡ መሆናቸውን ገልጸው በእግር ጉዞ ለመድረስም አስቸጋሪና ፈታኝ መሆኑን አስረድተዋል። ምንጫችን መንግስት አሁን እየወሰደ ያለውን ህግ የማስከበር ዘመቻ ቶሎ እንዲቋጭም አሳስበዋል። በከፍተኛ ችግርና እንግልት አዲስ አበባ መግባታቸውን የገለጹልን ምንጫችን አሁንም ከዚህ መጥተው ችግር ላይ መሆናቸውን አስታውቀዋል። የድሬዳዋ አስተዳደር ፖሊስ ኮሚሽን ከነገ የሚጀምር የከባድ ተሽከርካሪ ላይ የሰዓት ገደብ አስተላለፈ። ድሬዳዋ አስተዳደር ፖሊስ ኮሚሽን ከነገ የሚጀምር ከባድ ተሽከርካሪዎች የከተማ ውስጥ እንቅስቃሴ ጋር ተያይዞ የሰዓት ገደብ ማሳለፉን አስታውቋል። ኮሚሽኑ የሰዓት ገደቡን ያሳለፈው በአስተዳደሩ እየተከሰተ ካለው የትራፊክ መጨናነቅ፣ በዚህም ሳቢያ እየተፈጠረ ያለውን የመንገዶች መዘጋትና መጉላላት ለመቀነስና ለማስቀረት አስቦ መሆኑን ነው የገለጸው። ገደቡ ከነገ ጀምሮ ከንጋቱ 12 ሰዓት እስከ ምሽቱ 12 ሰዓት ድረስ ወደ ከተማ ውስጥ መግባትም ሆነ በከተማ ውስጥ መንቀሳቀስን ያግዳል ብለዋል። ኮሚሽን ወደ ከተማ ውስጥ መግባትም ይሆን በከተማ ውስጥ መንቀሳቀስ የፈቀደው ከምሽት 12 ሰዓት በኋላ እስከ ንጋት 12 ሰዓት ድረስ ብቻ መሆኑን ከድሬዳዋ ፖሊስ ያገኘነው መረጃ ያመለክታል። በቤኒሻንጉል ጉምዝ ክልል ግጭትን እያባባሱ ያሉ አካላት ላይ ጥቆማ ተሰጠ። ትናንትና ማንዱራ ወረዳ ዱሃ ጉበሽ ቀበሌ ለስምሪት ተልከው የታጠቁትን የመንግስት መሳሪያ ለሽፍቶች አቀብለው የተመለሱ የወረዳ አመራሮችና ሶስት የፖሊስ አባላት ስም ዝርዝር ይፋ ሆኗል። በዚህም የወረዳ አመራሮች ውስጥ አንደኛው አቶ መንክር ኳሊ ከወረዳ ብልጽግና ፓርቲ ጽህፈት ቤት፣ ሁለተኛው አቶ ግርማ ድምኔ የማንዱራ ወረዳ ምልሻ ጽህፈት ቤት ኃላፊ ናቸው። ከፖሊስ አባላት ደግሞ አንደኛው አቶ አንበሳ ግሮሽ፣ ሁለተኛው አቶ አዲሱ ባብሌ፣ ሶስተኛው ገበየው ሰግር ናቸው ተብሏል። በተመሳሳይም ትናንት ማታ ተጠርጣሪ ለመያዝ ከመከላከያ ጋር ተሰልፈው በቅንጅት የሄዱ የክልሉ የጸረ ሽምቅ ሁለት የጉምዝ አባላት ተጠርጣሪዎችን አትይዙም በሚል በመከላከያ ሰራዊታችን ላይ መሳሪያ ቢያዙሩም ሰራዊታችን እብሪታቸውን አስተንፍሶ ሁለቱንም በቁጥጥር ስር አውሏቸዋል ይላል ምንጫችን። በቁጥጥር ስር የዋሉት የጉምዝ ልዩ ኃይል አባላት የኮማንደር ነጋጃራና የአብርሃም ባየታ ተልእኮ ፈጻሚ መሆናቸውንም አምነዋል ነው ያለው። ኮማንደር ነጋጃራ ማለት ከሁለት ወር በፊት የክልሉ የፖሊስ ኮሚሽን ምክትል ኮሚሽነር የነበረ ነው ተብሏል። አበራ ባየታ ደግሞ ከሁለት ወር በፊት የክልሉ ሰላም ግንባታና የጸጥታ ቢሮ ኃላፊ የነበረ አሁን ላይ የክልሉ ውሃና መስኖ ልማት ቢሮ በኃላፊነት ቦታ ላይ ያለ መሆኑን የዘገበው ያለለት ወንድዬ ነው። እንደ ታደሰ ወረዳ አይነቶቹ በኢንቨስትመንት ስም ያለምንም ማስያዣ 40 ሚሊዮን ብር በመውሰድ አሜሪካ የተንደላቀቀ ቢላ ሰርተው ልጆችና ሚስቶቻቸውን እያኖሩ የድሃ ልጆችን እየገደሉ ነው አሉ። አቶ ሊላይ ኃይለ ማርያም ረዳ እንደገለጹት እንደ ታደሰ ወረደ አይነቶቹ የህወሓት ጁንታ ቡድን አባላት ያለምንም መያዣ ከባንክ እስከ 40 ሚሊዮን ብር እየተበደሩና የሀገርን ሀብት እየዘረፉ በሰበሰቡት በአሜሪካና አውሮፓ እንዲሁም ዱባይ የተንደላቀቀ ቤት ሰርተው እየኖሩ እዚህ የድሃውን ልጅ እየገደሉ ናቸው ሲሉ የቀድሞ የህወሓት ታጋይና የትግራይ ክልል የሽግግር ምክር ቤት የህዝብ ግንኙነትና
የድርጅት ንቅናቄ ዘርፍ ውስጥ የሚሰሩት አቶ ሊላይ ለማርያም ተናገሩ። አቶ ሊላይ ከአዲስ ዘመን ጋዜጣ ጋር ባደረጉት ቆይታ እንደተናገሩት እንደ ስብሐት ነጋ፣ ስዩም መስፍን፣ ደብረ ጽዮን አባይ ጸሐዬ፣ ታደሰ ወረደና ሌሎቹም የህወሓት ጁንታ አመራሮች ያንዳቸውም ልጅ ኢትዮጵያ ውስጥ የለም፣ ሚስቶቻቸውም ኢትዮጵያ ውስጥ የሉም ብለዋል። አቶ ሊላይ እንደሚናገሩት አሁን በሰሜን አሜሪካ እና አውሮፓ ሰላማዊ ሰልፍ የሚያደርጉት የእነሱ ልጆች፣ የእነሱ ዘመዶችና የእነሱ ሚስቶች ናቸው። የእነዚህ ጁንታ ቡድን ቤተሰቦችን በተመለከተ አንድም ሰው ትግራይ ውስጥ ቀርቶ ኢትዮጵያ ውስጥ የለም፣ ኢትዮጵያ ውስጥ ቀርቶ አፍሪካ ውስጥም የለም ብለዋል። ከዱባይ ከአውሮፓና ከአሜሪካ ውጭ አንድም ቤተሰቦቻቸውን ማግኘት አይቻልም። እናም የእነዚህን ጁንታ ቡድኖች እድሜ ለማራዘም እያደናገሩት አሁን ግንባር ላይ እያዋደቁት ያለው የድሃው ምስጊድ ልጆች ናቸው ብለዋል። በማሳያነት ያነሱት ደብረ ጽዮን ጦሩን እንደዘረፈ በተናገረበት አንደበት ትግራይን እሳት እናደርጋታለን ሲል ተደምጧል። በዚህ መልኩ ትግራይን እሳት እናደርጋለን የሚለው ደብረ ጽዮን ሁለቱ ልጆቹ አሜሪካ ናቸው። የመጀመሪያው ሚስቱም አሜሪካ ነው ያለችው። ሁለተኛዋም ሰሞኑን ልጁን ይዛ ለመውጣት እየሞከረች ነው ብለዋል። ቤተሰብን የሚያሸሸው የተሸነፈ የጁንታ አለቃ ሰሞኑን ትግራይን እሳት እናደርጋታለን ሲል ከርሟል። እናቃጥላታለን ነው ያለው። ትግራይ መቃብራቸው ትሆናለች ነው ያለው። ሆኖም በሚነደው ሰዓት የሚቃጠሉትም ሆነ ነደ የሚሞቱትና የሚቀበሩት ወገኖች አሜሪካና አውሮፓ ያሉት የእነርሱ ልጆችና ቤተሰቦች ሳይሆኑ ድሃው የትግራይ ሕዝብና ልጆች ናቸው ብለዋል። እናም ይህ ሰው ትግራይን ምድረ በዳ ለማድረግና ትግራይን ለማጥፋት በትግራይ ሕዝብ ላይ የክተት ጦር አውጇል ነው ያሉት። ታደሰ ወረደ የሚባለውም 40 ሚሊዮን ብር ያለ ምንም ማስያዣ ወይም ኮላተራል ጋምቤላ እርሻ አርሳለሁ ብሎ ወስዶ ለልጆቹ የተንደላቀቀ ቪላ ቤት ነው አሜሪካ ገዝቶ ልጆቹና ሚስቱን አሜሪካ የሚያኖረው ብሏል። እሱ ግን እዚህ የድሃ ልጆችን እየገደለ ነው ያለው። እሱ ራሱ ያደራጃቸውና ያሰማራቸው ተላላኪዎች አማካኝነት ነው በቦምብ በሳንጃ በጥይት ለሀገር ሉዓላዊነት የቆመ የህዝብ ልጆችን በክደት የረሸናቸው ብለዋል። በመሆኑም ይካዲ ቡድን በትግራይ ላይ ብቻ ሳይሆን በኢትዮጵያ ላይ ትልቅ ክደት ተፈጽሟል። ይህንን ሲያደርጉም አንድም ልጅና ቤተሰቦቻቸው ኢትዮጵያ ውስጥ አድርገው አይደለም፣ ውጭ አድርገው የድሃውን ልጅ ግንባር ላይ በማሰለፍ የጥይት ራት በማድረግ ነው ሲሉ መረጃቸውን ያካፈሉት አቶ ሊላይ ኃይለማርያም ረዳ ናቸው። 52 ሚሊዮን ብር የሚገመት የኮንትሮባንድ ዕቃ በቁጥጥር ስር ዋለ። በተለያዩ የአገሪቱ ክፍሎች በአንድ ሳምንት ብቻ 51.9 ሚሊዮን ብር የሚገመት የኮንትሮባንድ ዕቃ በቁጥጥር ስር ውሏል። ከዚህም ውስጥ ከ31 ሚሊዮን ብር በላይ የሚገመተው ወደ ሀገር ሲገባ ሲሆን ከ20 ሚሊዮን ብር በላይ የሚሆነው ደግሞ ከሀገር ለማስወጣት ሲሞክር ነው ተብሏል። በቁጥጥር ስር የዋሉት የኮንትሮባንድ እቃዎች የቁም እንስሳት፣ የምግብ ምርቶች፣ ጌጣጌጥ፣ አልባሳት፣ ኤሌክትሮኒክስ እና ደንዛዥ እጽ ይገኙበታል ነው የተባሉት። በከፍተኛ መጠን ከተያዙ የኮንትሮባንድ እቃዎች ውስጥ በሞያሌ ቅርንጫፍ ስር በሚገኙ ሞያሌ፣ ያቤሎ፣ ነገሌ ቦረናና ቡሌ ሆራ መስመራ ደንዛዥ እጽ፣ በሐዋሳ ቅርንጫፍ ስር በሚገኙ ጤጤቻ፣ ጮጮ፣ ኮንሶ፣ አዳባ፣ ዲላ መስመር 9 ሚሊዮን ብር የሚገመት የተለያየ አልባሳት፣ ኤሌክትሮኒክስ፣ ሲጋራ፣ ኮስሞቲክስ፣ ልባሽ፣ ጨርቅ መለዋወጫ ናቸው ተብሏል። እንዲሁም በሞያሌ ቅርንጫፍ ከ6 ሚሊዮን ብር በላይ የሚገመት የተለያየ አልባሳት፣ የምግብ ምርቶች፣ ኤሌክትሮኒክስ፣ ሲጋራ፣ ኮስሞቲክስ፣ ልባሽ፣ ጨርቅ መለዋወጫ እንዲሁም በድሬዳዋ ቅርንጫፍ ሐረር ድሬዳዋ ለጋር በቆብ ዮቤና ደወሌ መስመር ከ3 ሚሊዮን ብር በላይ የሚገመት የተለያዩ አልባሳት፣ ኤሌክትሮኒክስ፣ ሲጋራ፣ ኮስሞቲክስ እና ልባስ ጨርቅ መለዋወጫ በቁጥጥር ስር ውለዋል። እንዲሁም በባህር ዳር ቅርንጫፍ ሰራባ ሻውራ መተማ መቆጣጠሪያ ጣቢያዎች ደግሞ 30 የብሬን ጥይት፣ 166 የክላሽ ጥይት፣ 2771 የአሜሪካ ዶላር በቁጥጥር ስር እንዲውል መደረጉን ከገቢዎች ሚኒስቴር ያገኘነው መረጃ ያመለክታል። ሚኒስትሩ ሁሉም ከተባበረ ህገወጦችን የፋይናንስ ምንጭ የሚሆነውን የኮንትሮባንድ ንግድ ከውጭ ወዳገኘነው ዜና እናምራ። የጓቲማላ ተቃዋሚዎች ምክር ቤቱን በእሳት አቃጠሉ። በመቶዎች የሚቆጠሩ ጓቲማላውያን ተቃዋሚዎች የሀገሪቱን ምክር ቤት ህንፃውን መዝብረው በእሳት ለቀውበታል ተብሏል። የጓቲማላ ተቃዋሚዎች ምክር ቤቱን በእሳት አቃጠሉ። በመቶዎች የሚቆጠሩ ጓቲማላውያን ተቃዋሚዎች የሀገሪቱን ምክር ቤት ህንፃ መዝብረው እሳት ለቀውበታል ተብሏል። ፖሊስ ተቃዋሚዎችን ለመበተን አስለቃሽ ጋዝ ተጠቅሟል። የተወሰነው የህንፃ ክፍል በቃጠሎ ጉዳት ደርሶበታል። የእሳት አደጋ አገልግሎት ሰራተኞች እሳቱን ለማጥፋት ቢችሉም በርካታ ሰዎች በጭሱ ጉዳት ደርሶባቸዋል። ሕክምናም እየተደረገላቸው ይገኛል ተብሏል። ከሰሞኑ ምክር ቤቱ ያጸደቀውን በጀት በመቃወም ነው ተቃውሟቸውን እየገለጹ ያሉት ተብሏል። በጀቱ ትልልቅ የልማት ፕሮጀክቶችን ከመንግስት ጋር ግንኙነት ያላቸው ኩባንያዎች እንዲሰሯቸው በማድረግ ቅድሚያ ሰጥቷል። በኮሮና ቫይረስ ወረርሽኝ ምክንያት ከፍተኛ የማህበራዊ ምጣኔ ሀብታዊ ጫና
የደረሰባቸውን የማህበረሰብ አካላትን ችላ ብሏልን በማለት እየወቀሱ ይገኛሉ። ከዚህም በተጨማሪ በትምህርት ቤትና በጤና ላይ ከፍተኛ የሆነ የበጀት ቅነሳ መደረጉንም ተቃዋሚዎች ያበሳጨ ጉዳይ ሆኗል ነው የተባለው። ሌላው ተቃዋሚዎቹ ዋነኛ ቁልፍ ጉዳይ ብለው የሚያነሱት ጓቲማላ በኤታና ኢዮታ በተባሉት አውሎ ንፋስ መመታቷን ተከታትሎ ህዝቧ እንዲህ አይነት ውርጅብኝ ባለበት ወቅት ፓርላማ ሆን ብሎ የወሰነውን ውሳኔ ነው ይላሉ። ፓርላማው ህዝቡ በተደናገረበት ወቅት ይህን ውሳኔ መወሰኑንም አስተችቶታል ነው የተባለው። የሀገሪቱ ፕሬዚዳንት